ሪፖርተር ላነሳው ከፓሪስ ምንድን ነው ከሪዮ ጀምሮ ውጤቱ ጠፍቷል። አንድ ወርቅ ነው የነበረው። ለዚህ መጥፋት እናንተ ተጠያቂዎች ናችሁ ለተባለው ማንም አመራር ላይ ያለ ሰው ውድቀት ሲኖር ለዚህ ተጠያቂ አይደለሁም ማለት አይችልም። ከኔ ጀምሮ ሁላችንም ድርሻ አለን። የኢትዮጵያ ኦሎምፒክ ኮሚቴ ስራ አለው። ስራው ቅድም የናቃችሁት ሆቴል ማስገባት፣ ትራንስፖርት ማቅረብ፣ ደሞዝ መክፈል፣ አትሌቶችን ከየፌዴሬሽኑ የሚሰጠውን ይዞ መሄድና አስመዝግቦ ማወዳደር የኛ ኃላፊነት ነው። አትሌቶችን ማዘጋጀት የኛ ኃላፊነት አይደለም። አትሌቶችን መመልመል የኛ ኃላፊነት አይደለም። አትሌቶችን በፕሮጀክት መያዝ የኛ ኃላፊነት አይደለም። ብሔራዊ አሰልጣኝ መያዝ ማፍረስ የኛ ኃላፊነት አይደለም። ማወቅ ያስፈልጋል። ይሄ እያንዳንዱ ብሔራዊ ፌዴሬሽን በምሰራበት ሰዓት እቅድ አውጥቶ ለአሸናፊነት የሚያበቃውን ዝግጅት ማድረግ ይኖርበታል። የኢትዮጵያ ኦሎምፒክ ኮሚቴ ደግሞ በተቀመጠለት እና በተሰጠው ኃላፊነት ልክ ለብሔራዊ ፌዴሬሽኖች ድጋፍ ያደርጋል። በሪፖርት ይገናኛል። ብሔራዊ ፌዴሬሽኖች ስራ ውስጥ ጣልቃ ይገባ፣ በየትኛውም ደረጃ ጣልቃ ይገባ። አትሌቲክስ ለእኛ ጣልቃ አንገባም ስራቸው ላይ። ውሃ ዋና ላይ እኛ ጣልቃ አንገባም ስራቸው ላይ። ስለዚህ ያለ አድራሻ ጥያቄ ማቅረብ ተገቢ አይደለም። የኢትዮጵያ ኦሎምፒክ ኮሚቴ የሚያዘጋጀው አትሌት የለም። የሚመለምለው፣ የሚኮተኩተው፣ የሚያሳድገው ፕሮጀክትም የለውም። ይህንም ማወቅ ያስፈልጋል። ቻርተራችንም ውስጥ የለም፣ እቅዳችንም ውስጥ የለም። ስለዚህ እንደዚህ አይነት ጥያቄ ለእኛ አይደለም የሚቀርበው። መቅረብ ካለበት ለየብሔራዊ ፌዴሬሽን ነው፣ ለአንድ ፌዴሬሽን አይደለም፣ ለሁሉም ብሔራዊ ፌዴሬሽን ነው። ለምንድን ነው አትሌቲክስ ብቻ በየአመቱ የምናዘጋጀው? ሁሉም ለምን አይዘጋጅም የሚል ሁሉም ኃላፊነት ስላለበት ሁሉም መዘጋጀት ስላለበት። ስለዚህ ከዚህ አኳያ የኢትዮጵያ ኦሎምፒክ ኮሚቴ አሁን በዚህ በቆይታችን እንኳን በሶስት አራት ወር አብረንም ስንቆይ ያጎደልናቸው ክፍተቶች ካሉ ከተቀመጡልን ከተሰጠን ታስክ ያጎደልነው ካለ አንድ ሁለት ሶስት ተብሎ ልንጠየቅ ይገባል። በተረፈ ጅምላ ጭፍጨፋም ተገቢ አይደለም። ተሳትፎ ነው ላል ነው ህዝባችን ያለመደው ቃል ስለሆነ ይቅርታ መጠየቅ እንፈልጋለን። ግን ኦሎምፒክ ተሳትፎ ነው። አሁንም እንደግማለን። ለምን መጽሐፉን አንብቡት፣ እኔ አይደለሁ ቻርተሩን አንብቡት። የኔን ተውና ኪፕቾጌ የተናገረውን ስሙት። የኛ እንደኛ የኃይሌ ገብረስላሴ አትሌት ኃይሌ ገብረስላሴ ኪፕቾጌም አትሌት ነው እና አትሌቱ የተናገረው የኦሎምፒክ መጽሐፉ ለቻርተሩ ላይ ተቀመጠው ነው። ከመዳሊያ በላይ ነው ያ ኦሎምፒክ ላይ መሳተፍ የሚለው እንጂ ለኢትዮጵያ ህዝብ ወርቅ አይገባውም፣ ነሐስ አይገባውም፣ ብር አይገባውም የሚል የለንም። ለዚህም ነው የሰራ ነው። የተሳካውም ያልተሳካውም እዚያ ጋር ቢኖርም ለወርቅ ነው የሰራ ነው፣ ለብር ነው የሰራ ነው። ህዝባችንን ለማስቀየም አይደለም። ቃላቶች እየተሰነጠቁ ግን ተገቢ አይደለም። ለመጽሐፉ ለያን በተለይ ጋዜጠኞች ታውቃላችሁ፣ ብዙ የምታነቡ ስለሆናችሁ፣ ብዙ ለቻርተሩ ቅርብ ስለሆናችሁ፣ ብዙ ፍልስፍናውን ስለምትረዱ ታውቃላችሁ። ይሄ በተለይ በእናንተ ደረጃ ሊያስቀይም የሚገባ ነገር አለ፣ ልተነተን ይገባል። አመሰግናለሁ። አንዳንድ ጋዜጠኞች በፋና ይመስለኛል ቀርበው ስተነትኑ ሰምቻለሁ። ይህንን ቃል ራሱን በተመለከተ ጋዜጠኞች የምታውቁትን ለህዝብ ማሳወቅና እውነታውን ተቀብሎ ከዚያ ደግሞ ተነስተው ኖ ለህዝባችን የሚገባው ልክ ነው፣ መዳሊያ ነው፣ ልክ ነው፣ ወርቅ ነው ማለት ተገቢ። እኔ እምላለሁ የደከምነውም ለዚያ ነበር። እግዚአብሔር ያለውን ብሏል፣ ያላለውን አላለም። ስለዚህ እኔ ፍልስፍናውን ነው እንጂ የተናገርኩት ለህዝባችን ወርቅ አይገባም የሚልም አልተናገርኩም። በዚያ ልክ የወሰደ የሀገራችን ህዝብም ካለ ይቅርታ ለመጠየቅ እንፈልጋለን። ደግሜ ደጋግሜ እንጂ ለወርቅ ለኢትዮጵያ አይገባትም የሚልም እምነት የለኝም። የምንሰራውም ለዚያ ነው። ፍልስፍናው ምን ይላል ነው የተናገርኩት። ስለዚህ እሱን ማወቅ መገንዘብ ያስፈልጋል። ሙያተኞች፣ በተለይ ጋዜጠኞች ከፍ ብላችሁ ማንበብም ስለምትችሉ መረዳትም ስለምትችሉ እውነታው መጽሐፉ ላይ ምን ይላል የምለውን ነው እንጂ ለኢትዮጵያ ህዝብ ወርቅ አይገባውም አይደለም። ከዚህ በዚህ እንድታይልን እንፈልጋለን። ከአይኦሲ 2 ሚሊዮን ዶላር ይሰጣቸዋል ተብለናል። ከአይኦሲ የሚሰጠን ከ100 ሺህ በታች የሆነ ገንዘብ
ውሸት ነጭ ውሸት እየተወራ ነው ወደ ህዝቡም እየደረሰ ያለው ይሄ ተገቢ አይደለም እና በዚህ ደረጃ ያደረሰን ነገር የለም ከምርጫቹ ታይዞ ክስ ቀርቦባቸዋል ምርጫችንን በተመለከተ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ የተካሄደው ህግን ስርዓትን ጠብቆ ነው እና እያየን ነው እነስ ነው 15 ገጽ የሚሆን ደብዳቤ ተጽፎ እኛንም ስነልቦና ምንፈራም መስሎ ንሳቀቅም መስሎ በዛው ማገር ትኬት ቆርጧል ሁሉ ተብለናል አሜሪካን ሀገር ለሄዱ ትኬት ቆርጧል ለሄዱን ልጠፉን አንጠፋም ከሀገራችንም ስደትም እንደሆነ ተሰደን ነው የተመለስነው ያ ለኛ ጉዞም አይደለም ምርጫችንም ትክክል ነው ያንን በተመለከተ ቀድመንም ስለተናገርን ብዙ መጥገም አልፈልግም ከብሔራዊ ፌዴሬሽኖች ጋር ኦሎምፒክ ኮሚቴው ግንኙነቱ ምንድነው ለተባለው እውነቱን ለመናገር የኢትዮጵያ ኦሎምፒክ ኮሚቴ ከብሔራዊ ፌዴሬሽኑ ጋር የሚገናኘው በጉባኤው ይገናኛል በበጀት ድጋፍ ይገናኛል ሪፖርታቸውን ይቀበላል አብሯቸው ይሰራል በእያንዳንዱ ብሔራዊ ፌዴሬሽን በአዲስ መንገድ ነው መደገፍ የተጀመረው በፊት ባልነበረ ሁኔታ ድጋፍ መስጠት ተጀምሯል ማለት ነው እየሰጠን ያለ ነው ያን ከአገሬ ቲቪ የቀረበው ታምራት ቶላን አስመልክቶ ብዙ ተናግራቸዋል እንዳስመዘገባችሁትም ተከራክራችሁ እንዳስመዘገባችሁትም ተናግራቸዋል ግን ለምን የፍሬዌንን ዝም አላችሁ የሚል ጥያቄ ቀርቧል የታምራት ቶላ እርግጥ ነው ከሾርት ሊስት ውስጥ አልነበረም ያንን ታምራት ቶላን ከክብርት ኮሚሽነር ደራርቱ ቱሉ ሌላው አትሌት ያለበትን ደረጃ ከነገረችን በኋላ ካወቅን በኋላ የግድ እንን ልጅ ከሾርት ሊስት ውጭ የነበረውን ግዜውም አልፏል መሯራጥም ያስፈልግ ነበረ ዴሊጌሽን ወደ ፓሪስ ልከን ያንን በእግዚአብሔር ኃይል ማሳካት ተችሏል ልጁም ለውጤት መብቃት ወጥቷል የፍሬዌኒ ግን የተለየ የፍሬዌኒ የተለየው ምንድነው የሰዓቱ ባለቤት ባሰልጣኞችን በሪፖርቱም ጥሩ ፐርፎርማንስ ላይ ነው የምትገኘው ጉዳፍ ጸጋይ ናት በ1500ም በ5000ም በ10000ም የመጀመሪያው ሰዓት በኢትዮጵያ የሷ ነው በዓለም ላይ ደግሞ እንደምታዩት አንዳንድ አትሌቶች 3ም ይሮጣሉ 4ም ይሮጣሉ በዓለም ላይ ለተሞክሮ ነው ተብሎም እንዳያዝ ብዙ ተሞክሯል ለማዋየትም ብዙ ጥረት ተደርጓል ግን ልጅቱ ለሀገሯ ከፍ ያለ ውጤት ለማስመዝገብ ካላት ጉጉትና ያለችበትን ፐርፎርማንስ ለራሷ በራሷ እምነት በአሰልጣኛዋም እምነት ቶፕ ነው ብላ ስለወሰደች ልጅቱ ሁሉንም መወዳደር ፈልጋለች ማንም ማስቆም የሚችልበት ምንም አይነት መስፈርትም አልነበረም ቤስት ዝግጅት አድርገናል ብላችሁ ነበረ ስትሄዱ እና አሁን ደግሞ ችግር ነው ያቀረባችሁ ያላችሁት ዝግጅት በእኛ ቆይታ በኢትዮጵያ ኦሎምፒክ ቆይታ አነሰ የሚባል አይደለም ቅድም አንድ ወንድሜ ስጠይቅ አዲስ አበባ ጥሩ ሆቴል አስቀምጠናል ብላችኋል ደግሞ ውጭ እንውጣ የሚልም ጥያቄ ሴትታ ሪፖርታችሁ ላይ አቀርባችኋል የሚልም ነገር ሰምተናል ጥሩ ሆቴል ማስቀመጥና እሱ ምን ኮንትራዲክት ያደርጋል በራሱ የሚቃረን የምትል ምን ሆነ የተቃረነ ጥሩ ሆቴል አስቀምጠናል ያ ጥሩ ሆቴል ታስሮ የተቀመጡበት አይደለም ያ ጥሩ ሆቴል ከቆዩበት በኋላ ወጥቶ ለመስራት ምን የሚከለክል ነገር አለ እጅግ ጥንቃቄ የሚያስፈልገው ያ አምና ቶኪዮ ላይ ነበረው ምንድነው በጣም ከባድ ችግር ነበረ ቶኪዮ ላይ ስንኖር በነበረበት ጊዜ ሰዓቱ ውስን ነበረ በአለም ላይ ስፋን እንድታሸንፍ ነው የሚፈለገ ነበረው ገበያ እሷ ካሸነፈች ነው ይገኛል ተብሎም ስታሰብ ካልኩሌት ተደረገው እያንዳንዱ ሀገር ላይ ኮኔክት ዱሎ የተሰጠው ሰዓት እያንዳንዱ ሀገር ላይ ያለ አሰልጣኝ ማሰልጠን ያለበት በዚያ ኔትወርክ የገባ ሰው ማሰልጠን ያለበት ሰዓት ተሰጥቷል ለምሳሌ ስፋን የምትሰለጥነው
በ64 ሰከንድ ከሆነ ሌላው ሀገር ላይ 67 68 69 ከዛ በላይ እንዲሰለጥኑ ነው የሚደረገው። ምክንያቱም በዛ ሄዶ የሰለጠነ ሰው ሄዶ እሷን ቤት ላይ ያረጋጭ ትልቅ የማፊያ ስራ ትልቅ አስቸጋሪ ነገር ነው እና ያለው ጥንቃቄ ያለው እናንተ እሱን ጆርናሊስቶች ናቸው ኢንቨስቲጌቲቭ ጆርናሊዝም ስሩበት። በጣም ትልቅ ስራ ነው፣ ትልቅ ታስክ ነው መሆንም ያለበት። እንዲሁ እንደቀላል የምታይ ጉዳይ አይደለም። አሁን እናንተ አንዳንዶቻችሁ በአብዛኛው ሜዳ ላይ ያያችሁትን መዘገብ ነው የምትወዱት። ከሜዳ ይለፉ። በጣም ብዙ ስራዎች አሉ፣ በጣም አስቸጋሪ ፈተናዎች አሉ እና መታየት ያለባቸው አሉ። ስለዚህ እያንዳንዱ ነገር ከሆቴል ውስጥ የታሰረ ሰው አይደለም ያለው፣ ወጥቶ መስራት አለበት። ሆቴሉ ጥሩ ስለሆነ ወጣ ስላለ የሚረብሽ ነገር የለም። እስከ ፓሪስ የኢትዮጵያ ኦሎምፒክ ኮሚቴ አዘጋጅቷል። ያንን መጠቀም ያስፈልግ ነበር። ቦክስ ላይ የቀረበው ፍቅረ ማርያም እዚሁ እያለን ከመነሳታችን በፊት እንደነገርናችሁ ቦክሲንግ ያው ተወዳድሮ ስላለፈ አይደለም። ኦሎምፒክ ሶሊዳሪቲ በሶሊዳሪቲ ፕሮግራሙ ለሀገራት የሰጠው እና በዚያ መሰረት ያ ልጅ ፓሪስ ቀድሜ እጠብቃለሁ ነበር ያለው። ስንሄድም አልመጣም፣ ውሸት ነው። ከሄድን በኋላ ኮንታክት አደረግነው። ኮንታክት አድርገነው ይሄ ልጅ የተገኘው ለንደን ላይ ነው። ለንደንም ያለው ሪፊውጂ ካምፕ ውስጥ ነው። ፓስፖርት የለኝም አለ። መጀመሪያ ክብርት ዶክተር ኤደንን ያገኘው ልጁ፣ እኔም አለሁበት ሲወያዩ ተደዋወሉ። እኔ መጀመሪያ ሁለት ጉዳዮች የግድ ነበሩ። አንዱ የኤች አይ ቪ ምርመራ የግድ ነበር እና ሄፓታይተስ ቢ ደግሞ የግድ ያስፈልግ ነበር። ይህንን ጨርስ ተብሎ ይሄ ልጅ አይ ገንዘብ የለኝም አለ። እሳቸው ደግሞ ለንደን ቤተሰቦች ስላላቸው ቤተሰባቸው መድበው መኪና መድበው ገንዘብ ሰጥተው ሄደው እንዲቀበሉ ያደርጋል። በማግስቱ ስልክ አጠፋና ይሄ ልጅ ጠፋ። ስልክ አጠፋና ጠፋ፣ ማግኘት አልተቻለም። ልጁን ለጉዞ ማዘጋጀት አልተቻለም። ሰርቲፊኬቱን ቢያንስ እንኳን ቀድሞ ይህን የሜዲካል ሰርቲፊኬት አውጥቶ ማምጣት ያስፈልግ ነበረ፣ አላመጣም። ከዚያ በኋላ የነበረው ሁኔታ ኮሚኒኬት ማድረግ ነው። ቀኑ ካለፈ በኋላ መልሶ ተገናኘ፣ ተጠየቀ። እንደውም አንዳንድ ጋዜጠኞች እንደዚህ ተከለከልኩኝ፣ አላገዘኝም ኦሎምፒክ ኮሚቴው ብለዋል የሚል ስንሰማም ለዚያ ዋጋ ሰጥተን ሳይሆን ልጁ እውነትም መደገፍ የምችልበት መንገድ ካለ የምፈልግበት መንገድ ነገር ካለ ብለን ሞከርን። ልጁ በፍጹም ከለንደን መውጣት የማይችል ነው። ፓስፖርቱንም በእጁ የለም፣ መምጣት አልቻለም። በዚያ ደረጃ ነበር የነበረው እና የእሱ ያልተሳካው። ስለዚህ ያንን በልኩ ብትወስዱት ለማለት ነው። አንድ መታወቅ ያለበት ኢትዮጵያ ውስጥ ናዶ አለ፣ ናሽናል አንቲዶፒንግ ኦርጋናይዜሽን የተቋቋመ አለ። ይህን ኃላፊነቱን በአግባቡ አልተወጣ፣ ወረባታቸውን መከታተል ነበረበት። ተከታትለውም ለመንግስት ማሳወቅ ነበረበት። በእጅጉ ያሳዝናል። ሟተኛ አይደለም የተመደበው፣ እዚያ ሐኪም አይደለም፣ ጤና ሟተኛ አይደለም። እንዴት ብሎ ኃላፊነቱን እንደወሰደ ባናውቅም እዚያ ጋር ሐኪሞች ነበሩ መሆን የነበረባቸው። ያ ችግር ፈጥሯል እና አልተከታተልም፣ አላስተላለፈም። በዚያ ሀገር ዋጋ ከፍሏል ማለት ነው። ኦኬ፣ ከቦውሊንግ ጋር ተያይዞ የተነሳ ጥያቄ ካለ ስላለ ምናልባት ከእሱም ጋር ተያይዞ ከአቶ ምኒልክ ወደ እሱ መሄደ በፊት ከመሄደ በፊት የኢትዮጵያ ኦሎምፒክ ኮሚቴ አዮሲ ፕሬዚደንት ቻርተሩ ከምጣስ እኔ ስልጣን ልልቀቅ ብለዋል። እናንተ ለምን ቻርተሩን ጣሳችሁ? የኢትዮጵያ ኦሎምፒክ ኮሚቴን ደንብ ጥሳችሁ ለተባለው የትኛውን ደንብ እንደጣስ ብንነገረን ጥሩ ነው። የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ለሶስት ዙር ብቻ ይላል። የትኛው ደንብ እንደተጣሰ የትኛው አንቀጽ እንደተጣሰ ብነግሩን ደስ ይለን ነበረ። እኛ የጣስ ነው የትኛውም አንቀጽ የለም። ስፖርቶችን መናቅ እግር ብዙዎቻችሁ ሀምሶቤቱ ሰ የምንምለው ብዙ ስፖርት አታውቁ የስፖርት ጋዜጠኛ ነን ትላላችሁ። ነገር ግን ሁል ጊዜ አትኩሮት የሚሰጠው ኖት ኦንሊ በጋዜጠኞች በመንግስት በሚኒስትር ደረጃ እግር ኳስና አትሌቲክስ ነው። እስቲ 120 እና 130 ሚሊዮን ህዝብ ስንቱን አሮጠን ስንቱን እግር ኳስ አጫውተን ለኦሎምፒክም ይሁን ለሌሎች ስፖርቶች እንደምናበቃ አይገባኝም። እና የስፖርት ጋዜጠኛ የሆነ ቅድም አንድ ሌላም ሰው እንደውም አንድ ሰው አንድ ሌላ ጋዜጠኛ ሲተች ሰምቻለሁ
ስፖርቶችን ብዙ ስፖርቶችን ባበቃን ቁጥር እኛም አትሌቲክስና አንዳይና እቺ የጣፋችብን ያለነው አትሌቲክስ ላይ አንሯሯጥምና እናንተም እንደ ጋዜጠኝነት ሌሎች ስፖርቶች ለዓለም አቀፍ ውድድር የሚበቁበት ብንሰራ የተሻለ ይሆናል። ዘንድሮ እነቱን ለመናገር በኢትዮጵያ ኦሎምፒክ ኮሚቴ ደረጃ አሰልጣኝ ሆኖ በችግር እንደዚህ የከፋ ችግር የገጠመው ሰው ወይም ስሙ ተላልፎ ያላስተናገድነው ሰው የለም። ማንኛውም ሰው ከየትኛውም አካል ሊቀነስ ይችላል፣ ግን ሟተኞችን አሰልጣኞችን በቀረበው ዝርዝር መሰረት አስተናግደናል። ቤተመንግስት ላይ ለምን አልተሸለመም እሳቸው? እኛ የቤተመንግስት ላይ ዝርዝርም አላቀረብንም፣ ሽልማቱንም አልወሰድ ፕሮፖዛል አደረግንም። ያ የመንግስት ሽልማት ስለሆነ ብዙ እንግዲህ ምናልባት ዝርዝሩ አብረው የሄዱ ሰው ውጭ የሄዱ ሰዎች ብቻ ስም ሲቀርብ በዚያ ደረጃ የተላለፈ ነገር ሊኖር ይችላል። መንግስት እንግዲህ የተረሳ ነገርም ካለ አስታውሶ ይሰጣል የሚል ተስፋ አለኝ። አሰልጣኙ ልክ ነው፣ እዚያም ሲነጋገሩ ሰምቻለሁ። ራሱ በሪሁ ጠይቋል፣ ለምን የኔ አሰልጣኝ አይሰጠውም ስል የክቡር ሚኒስትር ዴኤታ አምባሳደር መስፍንም አይ ችግር የለውም እንሰጣለን፣ ተረስተው ይሆናል የሚል ሲናገሩ ሰምቻለሁ። ይህንን በጎ ሆኑን መውሰድ ነው። ሌላው ኢፌስ ጥያቄ አላቀረብንም። ያቀረብነው የሰራውን ስራ ሪፖርቱን ያቀረብነው። ለዚህ አንዳንድ ጋዜጠኞች ገና ከመሄዳችንም በፊት መጥቀስ ካስፈለገ ስማችሁ መጥቀስ ባንፈልግም እስከነ ማስረጃ ማቅረብ እንችላለን። ከምን ምንጭ ተነስታችሁ እንደምትናገሩ ምን እንደተደረገ ስለምናውቅ ማለት ነው። እና የምታቀርቡት የፌዝ ነው ቀድማችሁ ጋዜጣችሁም ላይ ስላነበብን ፔጃችሁም ላይ ስላነበብን ብዙ ይሄ ለኛ የሚያስበረገገንም ወይም ሞራላችንንም የሚነካካል አይደለም። ውጤት ለኢትዮጵያ ይሄ ይገባል የሚል የለም። ግን ሰዎች በመውረድ በመውጣት መጣ ለውጥ የለም። ያ ቢሆን ኑሮ እኔ እኮ እግር ኳስን ጥዬ ወጥቻለሁ አሸንፌ ፊፋ ላይ ተከራክሬ እስኪ ምሩት ብዬ ጥዬ ወጥቻለሁ። የመጣውን ለውጥ ግን አላየሁም። እኔስ በእኛ በነበርንበትም ሰዓት በእርግጥ ብዙ የጎላ ውጤት ነው ባንልም ሶስት ዋንጫ አምጥተናል፣ ሁለት ቻሌንጅ ካፕ፣ አንድ የወጣቶች ኦሎምፒክ የወጣቶች ጁኒየር ካፕ አምጥተናል። በሪጅንም ደረጃ ቢሆን እሱን ሰርተን ባለንበት ሰዓትም ከችግር ስመጣ ጥለን ወጥተናል። እኔ ያመጣው ለውጥ የለም። ጥሎ መውጣትም መፍትሄ አይደለም። ያ ሪዛይን ማድረግ እኔ በኩሌ ሪዛይን አላደርግም። ልንገራችሁ ደግሜ፣ አሁን ማረጋገጥ ከፈለጋችሁ ደግሜ ጥዬ ወጥቼ ሪዛይን አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም። ስለዚህ ያ መፍትሄ ስለማይሆን ማለት ነው። እና በዚህ ደረጃ ተሞክሯል። የጥሎ መውጣትም የወደቀ ካልኩሌሽን ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅምም። ስለዚህ ምንድን ነው ችግራችን ብለን ማየት ነው። ቅድም በቀረበው አግባብ ንግድ ላይ የወደቀውን የኢትዮጵያን አትሌቲክስ፣ ሽያጭ ላይ የወደቀውን የኢትዮጵያን የአሰልጣኝ ሙያተኞች የተከለከሉበትን፣ ብሔራዊ አሰልጣኝ የፈረሰበትን፣ ብሔራዊ አትሌት እንዳይኖር የተደረገበትን መርምሮ መፍትሄ ማስቀመጥ ነው ትልቁ አንዱ ቤዚክ ነገር። እሱ ላይ እንረባረብ። እሱ ላይ ከተረባረብን ፋንዳመንታል የሆነ ችግሩ ጎልቶ ይወጣል። ዛሬ ያንን ሽጦ የወጡ ሰዎች ሲንጫጩ እናያለን። አይደለም እየነገዱ ልክ ለሀገር እንደሰሩ መንጫጫት አያስፈልግም። ሀገርን ሽያጭ ላይ አስቀምጦ ገንዘብ ላይ ሽጦ ካበቁ በኋላ ዛሬ ለገለ ቢወጣ ነው ገለ እኔ ብለቅም አይለ የምገባበት መንገድ የለም። ለምን? የትኛውን ፌዴሬሽን እየመራ ስላልሆነ ከፌዴሬሽኖች ስለሆነ አመራሮች የሚመጡ ኤሊጅብል አትሌት ስላልሆነ ምክንያቱም በአትሌቶች ማህበር ለመምጣት የምችልበት ማለት ነው። ስለዚህ ከስልጣን ውጭ ሁነን ስልጣንም ልመጣ የምችለው በዲሞክራቲክ መንገድ በሙቭ ሳይሆን ወይ ጋዜጠኛ በማደራጀት
ወይ ግለሰቦችን እኔ ፓሪስ ያሉ ኢትዮጵያ እንዳትት ሰላማዊ ሰልፍ ተዘጋጅቶባል ተቃውሞ ሰልፍ እኔ በጣም እንጆ አረጋለሁ ሰልፍ ዲሞክራሲ መገለጫ ነው እንደ አይለ ሰልፍ አየው ብዬ አሮጥም ሰልፍ በጣም መለመድ አለበት የሰው ሐሳቡን ሰው የሚገልጽበት ነው አሁን ደግሞ በሰልፍ ወደ ስልጣን ይመለሳል በሰልፍ ሩጦ ወጣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል አይደል ይሄ አይሆንም እንደዚህ የለም ስልጣን ለመጣ የሚችል በጣም ሲቪላይዝድ ሆነ መንገድ ዲሞክራቲክ ሆነ መንገድ ተወዳድሮ አሸንፎ ብቻ ነው መምጣት የሚቻለው ሪዛይን ማድረጉን ዲዛይን ማላደርገው ሪዛይን አድርጋው ካለው እግር ኳስ ላይ ሪዛይን አድርጌ ወጥቻለሁ የተጠቀመ የለም ያ መፍትሄ ስላለው ሮንግ የሆነ ግምትና ካልኩሌሽን ስለሆነ እሱ ስለማይጠቅም ማለት ነው ለዚህ እንደዚህ አይነቱ ነገር አይጠቅም አይቻለው ደብዳቤዎችን ጽፎ አስገብተው ይሄንን መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዛን ወደ ውይይት ምን ገባ ብሎ ሃይደ ኮንዲሽን እንደሚያስቀምጥ እናቀል ሚዲያ ውስጥ ደግሞ እኛ እንታገደን የሚያግደንም አይደለም የምንታገደው በጉባኤያችን ጉባኤያችን ሊያግደን በሰከንድ ሊያባረን ይችላል በሰከንድ የኢትዮጵያ ኦሎምፒክ ኮሚቴ ተግላላ ጉባኤ ይሄ እየተናቀ ያለው ጉልበት እንደሌለው ሐላፊነት እንደሌለው ስልጣን እንደሌለው እየተባለ ያለው ስልጣን ከማንም በላይ አለ ኢትዮጵያን የሚወክል ጉባኤ ህዝብን የሚወክል ጉባኤ አይናቀም ለዛ ጉባኤ ስልጣኑ ሐላፊነቱን መተውና እሱ ሲያባረን መባረን ስሩ ስለን መስራት ስለሆነ ያንን በዛ ልክ መውሰድ ነው የሚቻለው እና ዲሞክራሲን በተዛባ መንገድም መተርጎም በመው ሽግግር ኮሚቴ እናቋቁም እንዴ እና አይደል እንደገቡ እናልባት እሱ ያዋጣ እንደሆነ የለም ሽግግር ኮሚቴ እናቋቁም የሚቋቋም ኮሚቴ የለም የሚቋቋሙ ስልጣን የሚገኘው ከምርጫ ስለሆነ ማለት ነው ለዚህ በዚያ ልክ መረዳት ጥሩ ስለሆነ ማወቁ ጥሩ ነው እኛ አምባገነንም አይደለም ህግና ስርዓትን ተከትለን የምንሰራው ህግን አጥብቀን ስንይዝ አምባገነን የምንመስላችኋለን ግን አምባገነን ስለሆነ አይደለም ህግን ማክበር ማስከበር ስላለብን ሪጂዲቲ የሚመጣው ብዙ ጊዜ ህግን ከማክበር ከማስከበር ለዚህም ነው ብዙ ጊዜ ማንሸነፈው ህግ ላይ አጥብቀን ስለምንሰራ ስርዓት ላይ ስርዓትን አክብረን አሳልፈን ስለምንሰራ ነው እንጂ አንዳንድ ክፍያ የሚወዱ ጋዜጠኞች ጋር ይሄድን ብንጮህና ብናስጮህ ከዚህ በላይ ማስጮህ እንችላለን። አሁን እዚህ እየጻፈ ያለው አንዱን ጋዜጠኛ እናቋለን ለእኛም ጽፎ ያውቃል እና መልሶም ተገልብሶ እንደምጽፍና ያ አይደለም ጥቅሙ እና የሚጠቅመው ለኢትዮጵያ የሚበጀው የቱ ነው ብለን ካልኩሌት አድርገን ገምተን ብንሄድ ነው ጥሩ የሚሆነው እንጂ ሌላው መንገድ እኔ ጠቃሚም ነው ብዬ አጋዥም ነው ብዬ አልወስድም። ለንደን ነው ፓሪስ የሄደው ዊሉ ካምቡድን ብዙ ነው ተብሏል። እኔ አዝናለሁ። ምናልባት ጥቂት ይዞ ከሄዱት ሀገራት እኛ የመጀመሪያዎችን ልንሆን ይችላል። የመጀመሪያው ተርታ ላይ ልንወድቅ ይችላል። ድህነታችን ግን ብዙ ያናግረናል። ለምን? እውነት ነው ድሀ ሀገር ስንሆን በዚያ ልክ ለምን አልሆነም የሚል ያሳዝንን ይችላል። አንዳንዱ በራሱ ገንዘብ ይሄዳል። አንዳንዱ ደግሞ ክልሎችም ብሔራዊ ፌዴሬሽኖችም የተካተቱ አሉ ይሄዱ አሉ። መሄድ መብታቸው እኮ ጋዜጠኞችም መሄድ መብታቸው እኮ ሁሉ ከየሴክተሩ ለማካተት ተሞክሯል። አሁን ቅድም ስለ ጋዜጠኞች ጎላ ብሎ የተነሳ አለ። የትኛችሁ ናችሁ ፍላጎት ያሳያችሁት ነፃ አገልግሎት ለመስጠት አመቱን በሙሉ የትኛችሁ ናችሁ? ጥሪም ሲደረግ እኮ የመጣው ጥቂት ነው የመጣው የተሳተፈ አመቱን በሙሉ ስራ ቆይቶ መሄዱ ላይ እኔም ካለልኩ እኔም ካለልኩ የሄደው ሰው የማያውቅ ነው። አትሌቲክስ ዘግቦ የማያውቅ ነው። አትሌቲክስ መዘገብ የግድ ነው እንዴ? ምንድን ነው አትሌቲክስ ከስፖርት ምን ለየው? እዚያ ላይ ሜዳ ላይ አትሌቲክስ ብቻ እንደምካሄደው ፓሪስ ላይ የሄደው ዘንድሮ ሄዷል። በሚቀጥለው ደግሞ እስኪ እድላችን እናስፋ። ቀድሞ ነገር ጋዜጠኛ ኦሎምፒክ ኮሚቴ መውሰድ ግዴታ እኮ የለበትም። ለምን አትመዘገብም? ዌብሳይት ላይ ለምን አትከራከሩ? እያንዳንዳችሁ ለምን አትጠይቁ? ማንም ሰው በተወሰነ ደረጃ ጽፎ ጠይቆ ከዚያ ደግሞ ኦሎምፒክ ኮሚቴ ድጋፍ የሚሰጥበት አለ። እንደዚያም የሄዱ ጋዜጠኞች አሉ። ስለዚህ እኛ በዚህ በጋዜጠኞች ጉዳይ እውነትን በጥልቀት መግባት አንፈልግም፣ በእናንተ መሀል መግባት አንፈልግም። ዞሮ ዞሮ የሄዱት ጋዜጠኞች ስራቸውን ከሞላ ጎደል ሰርተዋል። የተሟላ ነገር ሜዳ ላይ አይታችሁ ሞባይል እንኳን ይዞ መግባት እየተከለከለ አንዳንድ ቦታ ላይ የነበረበት ሁኔታ ነበረ እና እነኚህ ውስን ነገሮች ይኖራሉ። ኤሌክትሮኒክስ ሚዲያዎች በሙሉ የተፈቀዱ አልነበሩም።
ቴሌቪዥን ካሜራ ምናምን ተፈቀደ አልነበረም። ከዚያ አኳያ ክፍተቶች ነበሩ። ሚዲያ ላይ ቅድም የተያቀረብሽውን ከይቅርታ ጋር ይቀበላለሁ። ለምን ክፍተቶች የሉብን ማለት አንችልም። መታረም ያለባቸው ነገሮች አሉ። ዌብሳይታችን በጣም አክቲቭ መሆን አለበት። ፌስቡኩ እንዳልሽው መሆን አለበት። እሱን እንቀበላለን። እንደዚያም ሆኖ ውስን ነገሮች አልተላለፉም ማለት አይደለም። ገጽታችንን የሚገነባ አትሌት አሰልጣኝም ማነው ጋዜጠኛም አልወሰድንም። እዚህ የቀረባችሁት የእኛን ገጽታ ታበላሻላችሁ የሚል ግምት የለንም። የምትሰሩት የምትዘግቡት እንትን ስለሆነ ማለት ነው። የእውነታውን ኢቨንቱን እውነቱን ስለሆነ የምትዘግቡት የእኛን ገጽታ ታበላሻላችሁ የሚል እምነት የለንም። ስራ ላሄዳቸው እና ደግሞ የሄዱት የእኛን ገጽታ የሚገነቡበት ምክንያት እንደሌለ ሁሉ ማለት ነው። በዚያ ልክ ብታይ ጥሩ ነው። በዚያው ልክ ብታይ ጥሩ ነው የሚል ግምት አለኝ። ሌላው የቀረበው አንድ አትሌት እንዲያሸንፍ ፍትሐዊ አስተዳደር መኖር አለበት። ፍትህ ለማንም ያስፈልጋል። ፍትህ ለሁሉም ያስፈልጋል። ለአትሌቱ፣ ለአሰልጣኙም፣ ለአመራሩም፣ ለሁሉም ፍትህ ያስፈልጋል። ፍትህ ከሌለ ተገቢው ነገርም ሊገኝ አይችልም። ግን እንደዚያ ማለት ደግሞ እንደዚህ የምናገር ሰው ፍትህ ያሟላል ማለት ነው። ብሔራዊ አሰልጣኝ አፍርሶ ብሔራዊ አትሌት አፍርሶ አጥፍቶ ፍትህ አለ ማለት ይህንን መናገርና ማውራት የተለያየ ነው። ማድረግና መናገር የተለያየ ነው።